የታሪካችን ዋና ገጸ ባህሪ ቼዩንግ ትባላለች። ቼዩንግ ሃይስኩል ተማሪ ስትሆን እንደድሜ ኩዮች አይነት ልጅ ግን አይደለችም። ምንም አይነት ጓደኛ የሌላት ስትሆን ህግ ሲጣስ ማየት ማትፈልግ አይነት ልጅ ናት። በራሷና በሌሎች ተማሪዎች ላይ ጥቃት ሲደርስ መታገስ ማትችል ስትሆን በዚህም ምክንያት ብዙ ወጣቶችን ክፉኛ በመደብደቧ ከብዙ ትምህርት ቤቶች ተባራለች። አሁን ላይ የመጨረሻ እድል ተሰጥቷት አንድ ትምህርት ቤት አባቷ በስንት ግዞታ ለምን ያስመዘግባታል። ነገር ግን እዚህም ትምህርት ቤት የምትጠላውን ነገር ገና ትምህርት ሳይጀመር በመዝገባ ቀኗ ላይ ትመለከታለች። ለልጁ እንዳትደረብ በመጨረሻ ማስጠንቀቂያ ነው የገባችው። እንዳላየ ሆና ደግሞ እንዳታልፍ አላስችል ይላታል። ዛሬ የምናየው በ2020 ጀስቲስ ሃይ በሚል ርዕስ የወጣውን የአክሽን ኮሜዲ ይዘት ያለውን የኮሪያ ፊልም ነው። ታሪካችን ሲጀምር በኮሪያ ሀገር ውስጥ በአንድ ግዛት ነዋሪ የሆነች ቼዩንግ የተባለች ልጅ እንመለከታለን። ቼዩንግ በጸባዩ በጣም ደፋርና ማንም ሰው እሷንም ሆነ የሌላን ሰው መብት ሲጋፋ ማየት ማትፈልግ ልጅ ነች። በአንድ ወቅት ቼዩንግ በተማሪዎች መካከል እያለፈች እያለ ተማሪዎች በእሷ ላይ ተቃውሞ ድምፅ ማሰማት ይጀምራሉ። ምክንያቱም ደግሞ ቼዩንግ ትምህርት ቤት ውስጥ ጥቃት ሊያደርሱባት የነበሩትን ልጆች ስለደበደበቻቸው ልጆቹ በጣም ስለተጎዱ ነበር። ትምህርት ቤቱም በዚህ ምክንያት ያባራታል። ከምትማርበት ትምህርት ቤት ከተባረረች በኋላ አባቷ ዶንግ ፒዮ ወደ ሌላ አዲስ ትምህርት ቤት ለምዝገባ ይወስዳታል። የትምህርት ቤቱ ርዕሰ መምህር ቼዩንግ ከቀድሞ ትምህርት ቤቱ የተባረረችው በአስቸጋሪ ጸባዩ ምክንያት መሆኑን ከተረዳች በኋላ ቼዩንግን በዚህ ትምህርት ቤት ይህ እንዳይሆን ጸባዩ እንድታስተካክል በጥብቅ ታሳስባታለች። ያለበዚያ ግን እጣ ፈንታዋ ከዚህ መባረር እንደሆነ ትገልጽላታለች። ከምዝገባዋ በኋላ ከአባቷ ጋር እየተመለሱ እያለ ከዚህ በኋላ ከማንም ጋር እንዳትደባደብና ነገር የሚፈልጋትም ሰው ካለ ምላሽ ሳትሰጥ እንዳልሰማ እንድታልፍ ያስጠነቅቃታል። ይህን ከነገራት በኋላ መታጠቢያ ቤት ደርሶ እስኪመጣ እዛው እንድትጠብቀው ነግሯት ይሄዳል። ቼዩንግም አባቷን እየጠበቀች እያለ የተወሰኑ ተማሪዎች አንድ ጆንግ የተባለ ምስኪን ልጅ ሰብስበው ሲያሰቃዩ ትመለከታለች። ልጆቹም ጆንግን በፈተና ወቅት ለምን እንዳላስኮረጃቸው እየጠየቁት መደብደባቸውን ይቀጥላሉ። ጆንግ ግን እነሱን ማስኮረጅ ልክ እንዳልሆነና በራሳቸው የሚለፉ ተማሪዎች ስላሉ የእነሱን ድካም ዋጋ ማሳጣት ስለሌለበት እንደሆነ ይገልጽላቸዋል። ቼዩንግ መጀመሪያ ላይ አይታ እንዳላየ ለመሆን ብትሞክርም በኋላ ላይ ግን የጆንግን ንግግር ሰምታ ስላሳመናት ልጆቹ የሚያደርጉትን ነገር በስልኳ ካሜራ መቅረጽ ትጀምራለች። እንደ አጋጣሚ ግን ከደብዳቢዎቹ አንዷ በስልኳ እየቀረጸቻቸው እንደሆነ ታስተውልና ወደ እሷ ሄዳ ስልኳን እንድትሰጣቸው ይጠይቋታል። ቼዩንግ ግን ስልኳን ለመስጠት ፈቃደኛ ሳትሆን በመቅረቷ ልጆቹም እሷን ማጥቃት ይጀምራሉ። ቼዩንግ የድብድብ ችሎታዋ ከነሱ በጣም የላቀ ስለነበር እያንዳንዳቸውን በቀላሉ መደብደብ ትጀምራለች። ጆንግም ድፍረትና ብቃቷን በማየት ፈዞ ይቀራል። በማግስቱም ቼዩንግ አዲሱ ክፍሏ ውስጥ ራሷን በማስተዋወቅ ላይ እያለች ትላንት የደበደበቻቸው ልጆች እንዲሁም ደግሞ ከድብደባው ያዳነችው ጆንግ ከተባለው ልጅ ጋር አንድ ክፍል ውስጥ እንደሆነች ትረዳለች። ትላንት የደበደበቻቸው ልጆች እነሱ ክፍል መሆኗን ሲያዩ በጣም ይሸማቀቃሉ። ከትምህርት በኋላ ጆንግ ቼዩንግ ጋር ሄዶ ትላንት ከልጆቹ ድብደባ ስላስጣለችው ሲያመሰግናት፣ ቼዩንግ ግን አጠገቧ እንዳይደርስ ነግረው ትተው ትሄዳለች። ማታም ላይ የጆንግ እናት ምግብ ስለሚሸጡ በምግብ ቤት ውስጥ ሁለት የሰከሩ ሰዎች ምግብ ከበሉ በኋላ ሂሳብ አንከፍልም በማለት ከእናትየው ጋር ይጨቃጨቃሉ። በዚህ መሃል ሁለቱ ሰዎች ይበሳጩና የጆንግን እናት ገፍትሮ መሬት ላይ ጥሏታል። ጆንግ መሃል ላይ ገብቶ እናቱን ለመከላከል ቢሞክርም ግን ሳይችል በመቅረቱ እሱንም ደብድበውት ሂሳብ ሳይከፍሉ ትተዋቸው ይሄዳሉ። በሌላም ቀን ቼዩንግ ወደ ክፍሏ እየሄደች እያለ የትምህርት ቤታቸው የሴቶቹ ዱርዬ መሪ የሆነችው ሴና የምትባል ልጅ ታስቆማትና ባለፈው ጊዜ ጆንግን ሲደበድቡት የቀረጸቻቸው ቪዲዮ ስላለበት ስልኳን እንድታመጣት ጠይቃታለች። ቼዩንግ ግን የሰውን ስልክ ዝም ብሎ መውሰድ መብት መጋፋት እንደሆነ ነግራት ልትሄድ ስትል ሴና በጥፊ ልትመታት ትሰነዝራለች። ነገር ግን ቼዩንግ ፈጥና እጇን ትይዛታለች። ከሴና ጋር አብረው የነበሩ ጓደኞቿ በሁኔታው ተደናግጠው ትተዋት ይሮጣሉ። ሴናም ቼዩንግን ለመደብደብ ያደረገችው ሙከራ ባለመሳካቱ አፍራ ወደ ክፍሏ ትሄዳለች። ይህንንም ክስተት ጆንግ አይቶ በቼዩንግ ድፍረት ይደመማል። በኋላም ላይ ጆንግ በድጋሚ ቼዩንግ ጋር ሄዶ ቼዩንግ ካራቴ እንድታለማምደውና እሱም እንደሳው ብቃት ያለው ሰው መሆን እንደሚፈልግ ይነግራታል። ቼዩንግ መጀመሪያ ላይ ጥያቄውን ቸል ብትለውም በኋላ ላይ ግን ቼዩንግ ካራቴ መማር የፈለገው እናቱን ከተለያዩ ዱርዬዎች ለመጠበቅ እንደሆነ ሲነግራት እሺ ትለውና ወደ አባቷ የካራቴ ማሰልጠኛ ተቋም ይዘው ትሄዳለች። ጆንግም የምዝገባውን ቅጽ ከሞላ በኋላ በቀጣይ ቀን ልምምዱ እንደሚጀምር ይነግረውና ይሄዳል። በትምህርት ቤት ውስጥ
ሰይና የተማሪዎች ምክር ቤት አባል ሆነው ሄሱንግ የተባለ ልጅ በድብቅ እንደምትወደው እንረዳለን። ሰይናም ሄሱንግ ጋር በመሄድ ቺዩንግ የተባለች ልጅ የትምህርት ቤት ተማሪዎች ላይ ችግር እየፈጠረች ስለሆነ እርምጃ እንዲወሰድባት ተነግረዋለች። የምክር ቤቱ ፕሬዝዳንት የሆነው ጂን ዩክ የተባለው ልጅም ለዚህ ድርጊቷ ቅጣቷን እንደምታገኝ ለሰይና ይነግራታል። በመነጋታውም ጆንግ ወደ ካራቴ ማሰልጠኛ ሄዶ ስልጠናውን ይጀምራል። በስልጠናውም የመጀመሪያ ቀን እግሩን እስከ መጨረሻው መበልቀጥ እንዲችል በማሰብ ስለቀጩት ጆንግ በጣም ይታመማል። በቀጣይ ቀንም ትምህርት ቤት ውስጥ ቺዩንግ የተማሪዎች ምክር ቤት ውስጥ እንደምትፈለግ ተነግሯት ስትሄድ ውስጥ ላይ ሰይና ሄሱንግና ጂን ዩክ እየጠበቋት ታገኛቸዋለች። ጂን ዩክም ለምን ተማሪዎች እንደምታስቸግርና እንደምትደበድብ ሲጠይቃት እሷም ጥፋት እንደሌለባትና እነ ሰይና አንድ ተማሪ ሲያሰቃዩ አይታ እሱን ለማዳን እንዳደረገችው ትገልጽላቸዋለች። በመጨረሻም ለጸቡ ምክንያት የሆኑት የሰይና ጓደኞች መሆናቸውን ሄሱንግ ስለተረዳ ቺዩንግን ያለምንም ቅጣት እንድትሄድ ይፈቅድላታል። በሄሱንግ ድርጊትም ሰይና እንዲሁም የምክር ቤቱ ፕሬዝዳንት ጂን ዩክ ይበሳጩበታል። በኋላም ላይ ጆንግ እና ቺዩንግ የካራቴ ማሰልጠኛ ተቋም ውስጥ ሆነው እያወሩ እያለ ጆንግ ቺዩንግ ደፋር፣ በዛ ላይ ቆንጆ ልጅ ሆና ሳለ ለምን ብቸኝነት እንደምታበዛ እና ለምን ጓደኛ እንደሌላት ይጠይቃታል። ቺዩንግም አንድ ሰው ወደ ህይወቷ ካስገባች በኋላ ያለ ፍቃዷ ጥለዋት ሊሄዱ ስለሚችሉና እሷ ደግሞ ይህንን ነገር እንደማትፈልግ ትነግረዋለች። ጆንግ ግን ወደ ህይወቷ የገቡት ሰዎች ምንም እንኳን ቢሄዱም ትውስታቸው ግን የትም እንደማይሄድ ሁሌም አብሯት እንደሚኖር ይገልጽላታል። ቺዩንግ ምንም ባትልም እንኳ ጆንግ በተናገረው ንግግር ውስጥ ትልቅ ትርጉም አግኝታለች። የዛን ዕለት ምሽትም ሄሱንግ፣ ጂዩንግ እንዲሁም የተለያዩ ተማሪዎች ሆነው መጠጥ ቤት ውስጥ የጓደኛቸው ካንግሲክ ወደ ትምህርት ቤት መመለስ አስመልክቶ እየተዝናኑ እናያለን። ካንግሲክ ዱርዬ የሚባል ልጅ ሲሆን ተማሪዎችን በመደብደቡ ከትምህርት ቤት ታግዶ አሁን መመለሱን እንረዳለን። እየተዝናኑም እያለ ሄሱንግ እዛ መሆን ስላልፈለገ ከመሃከላቸው ተነስቶ ይወጣል። ትንሽም ቆይቶ ጂን ዩክም ተከትሎት ወጥቶ ውጪ ላይ ማውራት ይጀምራሉ። በወሬያቸው መሃል ጂን ዩክ የወንበዴዎች ቡድን አባል ሊሆን እንደወሰነ ይነግረዋል። ሄሱንግም የጂን ዩክን ውሳኔ ሲሰማ ደንግጦ እንዳያደርገው ቢመክረውም ጂን ዩክ ግን የወንበዴዎቹን ቡድን መሪ እንዳገኘውና እንደተስማሙ የቀረውም ነገር ቢኖር ለመግቢያ የሚከፍለው የገንዘብ ክፍያ ብቻ እንደሆነ ይገልጽለታል። በመነጋታውም የወንበዴ ቡድኑ መሪ የሆነው ሳንግቺን ከጂዩንግ ጋር ለመገናኘት ወደ ትምህርት ቤት ይመጣል። እየተነጋገሩም እያለ የወንበዴዎቹ መሪ ገንዘቡን በቶሎ እንዲያመጣ እንዲሁም ደግሞ የነሱ አባል በመሆኑ የሚያገኘውን ጥቅማ ጥቅሞች ይዘረዝርለታል። በኋላም ላይ የወንበዴዎቹ መሪ ሄሱንግ ሊቀላቀላቸው ከፈለገ ምንም ገንዘብ መክፈል እንደማይጠበቅበት፣ ምክንያቱም ደግሞ ሄሱንግ ድሮ የቦክስ ስፖርት ይሰለጥን ስለነበርና ቦክስ ላይ ጎበዝ እንደሆነ ስለሚያውቅ እንደሆነ ይነግረዋል። ሄሱንግ ግን ቡድናቸውን መቀላቀል እንደማይፈልግ ከነገረው በኋላ ጥሎት ይሄዳል። ጂን ዩክ የወንበዴዎቹ አባል ለመሆን የሚከፍለው ገንዘብ አሁን ላይ ስለሌለው በጣም ይበሳጭና ካንግሲክ በጥፊ ይመተዋል። በዚህም አልበቃ ስላለው ንዴቱን የሚያወጣበት ሰው ይፈልግና ካንግሲክ ሄዶ ጆንግን እንዲያመጣ ያዘዋል። በቀጣይም ሁለት ልጆች ጆንግን ወደ ጂን ዩክ ይዘውት ሊወስዱት መደብደብ ይጀምራሉ። ጆንግም ሊመቱት ያሉትን ልጆች በቀላሉ ይደበደባቸውና ይጥላቸዋል። ወዲያውኑም ግን ጆንግ ልጆቹን ሲደበደባቸው ያየው በሐሳቡ እንደነበር እንረዳለን። ልጆቹም ጆንግን እየቀጠቀጡት እያለ ሄሱንግ ያየውና እንዲያቆሙ ያዛቸዋል። ሳንግኪም የተባለው ልጅ ይህን ሲያይ እንዴት የጂን ዩክን ትዕዛዝ ትጥሳለ በማለት በቦክስ ይመተዋል። በዚህም አጋጣሚ ቺዩንግ ቦታው ላይ ትመጣና ጆንግ ወደ ስልጠና አብሯት እንዲሄድ እጁን ይዛ ጎትታ ልትሄድ ስትል ካንግሲክ ጥቃት ሊሰነዝርባት ሙከራ ያደርጋል። ቺዩንግም ካንግሲክን በቀላሉ ትደበድበውና ታሸንፈዋለች። ጆንግም ከበፊቱ የበለጠ በብቃቷና በድፍረቷ ልቡን ትማርከዋለች። ከድብድቡም በኋላ ሄሱንግ ካራቴ መሰልጠን ስለሚፈልግ ጆንግን እንዲወስደው ይጠይቀዋል። ጆንግም ይወስደውና ተመዝግቦ ስልጠናውን ይጀምራል። ጆንግ ካራቴ መሰልጠን የፈለገው በዋነኝነት ራሱንና እናቱን ከጥቃት ለመከላከል ሲሆን ሄሱንግ ግን ከቺዩንግ ጋር ለመቀራረብ ሲል እንደሆነ እንረዳለን። ምንም እንኳን ሄሱንግ ከቺዩንግ ጋር መቀራረብ ቢፈልግም ቺዩንግ ግን ብዙ ዱርዬ ጓደኞች እንዳሉትና ከእነርሱ ጋር እንደሚውል ስለምታውቅ ፊት አልሰጥ ትለዋለች። ሄሱንግም ይህን ስላወቀ ለቺዩንግ ከዚህ በኋላ ከድሮ ጓደኞቹ ጋር መሆን እንዳቆመና ራሱን የተሻለ ሰው ማድረግ እንደሚፈልግ ይገልጽላታል። በማግስቱም የወንበዴዎቹ ቡድን መሪ የሆነው ለጂን ዩክ ይደውልና አባል ለመሆን የሚያስፈልገውን ገንዘብ
በፍጥነት እንዲያስከብ ያስጨንቀዋል። ጂኒዊክም ገንዘቡን ከየት ማግኘት እንደሚችል ሲያስብ ከቆየ በኋላ ዱርዬ ጓደኞቹን ሰብስቦ ትምህርት ቤት ውስጥ ካሉ ተማሪዎች ሁሉ እንዲሰበስቡ ያዛቸዋል። ዱርዬዎቹም እንዳላቸው እየዞሩ ገንዘብ ሲለቅሙ እያለ ጆንግ አንድን ተማሪ ገንዘብ እንዲሰጣቸው ሲያስጨንቁት ያይና ከነሱ ሊያስጥለው ይሞክራል። ጆንግ ድርዮቹ ሊደበድብ ቢሞክርም ነገር ግን የካራቴ የድብድብ ብቃቱ ገና በደንብ ባለመዳበሩ ምክንያት ድርዮቹ ጆንግን ይቀጠቅጡታል። በኋላም ላይ ጆንግ አዝኖና ተናዶ ትምህርት ቤት ውስጥ የሆነውን ነገር ሁሉ ለዶንግ ፒዮ ይነግረውና ከዚህ በኋላ ራሱን ለመከላከል እንዲያስችለው የጀማሪ ሳይሆን ጠንከር ያሉ ስልጠናዎቹን እንዲያሰለጥነው ይጠይቀዋል። አሰልጣኙም ውስጡ ያለውን እልህና ፍላጎት አይቶ እሺ ይለዋል። ከዛም በኋላ ጆንግን የቆመ ግንዲላ ጋር ወስዶት 1000 ጊዜ በእጁ እንዲመታ ያዘውና ይህን እየሰራ እያለ ቼዮንግና ሄሱንግ መጥተው ይቀላቀሏቸዋል። ከዚህም በኋላ ሶስቱም ከበፊቱ ጊዜ የሚበልጡ ስልጠናዎችን፣ ልምምዶችን ማድረግና እርስ በርሳቸው መረዳዳት ይጀምራሉ። በዚህም አጋጣሚ ቼዮንግ ለሄሱንግ የነበራት መጥፎ አመለካከት እየተቀየረ ይመጣል። ከተወሰኑ ጊዜያት በኋላ የቼዮንግ አባት ዶንግ ፒዮ ለስራ ጉዳይ ከከተማ ወጥቶ እንደሚመለስና እስኪመለስ ድረስ ግን በርትተው እንዲለማመዱ ነግሯቸው ይሄዳል። ዶንግ ፒዮ ከሄደ በኋላ ሄሱንግ እሱ ጋር 3 የፊልም ትኬት መኖሩንና ሄዶ እንዲዝናኑ ሐሳብ ያቀርብላቸዋል። ቼዮንግ መጀመሪያ ላይ መሄድ ባትፈልግም ጆንግ አብራቸው እንዲሄድ ስለጠየቃት አብራቸው ልትሄድ ትስማማለች። ፊልማቸውንም ካዩ በኋላ ጆንግ ሁለቱንም ይዞ የእናቱን ምግብ ቤት ይወስዳቸዋል። የጆንግ እናት በመጨረሻ ልጁ አብሯት የሚሆኑ ጓደኞች ማግኘት በመቻሉ በጣም ትደሰታለች። በኋላ ላይም ቼዮንግና ሄሱንግ ወደ ቤታቸው እየተመለሱ በዛው የሚጠጣ ነገር ለመግዛት ሱፐርማርኬት ውስጥ ይገቡና ማውራት ይጀምራሉ። በዚህ መሃል ቼዮንግ ሄሱንግን ለምን ከዱርዬ ጓደኞቹ ሊርቅ እንዲሁም ደግሞ ህይወቱን ለመቀየር እንዴት እንደወሰነ ትጠይቋለች። ሄሱንግም ህይወቱን በሙሉ ሲኖር በአካባቢው ላይ መጥፎ ሰዎች ተከቦ ሲኖር እንደነበረና የቦክስ አሰልጣኙ የሚያሰቃየው እንደነበር ይነግራታል። አሁን ላይ ራሱን ከዛ ህይወት ነፃ ማድረግና ያለፉትን መጥፎ ትዝታዎች ረስቶ እንደ አዲስ መኖር መጀመር እንደሚፈልግ ይገልጽላታል። ቼዮንግም ታሪኩን ከሰማች በኋላ ለሱ ሐዘኔታ ይሰማትና ከዚህ በኋላ በምትችለው ነገር ሁሉ እንደምትረዳው ታረጋግጥለታለች። በቀጣይም ቀን ጂንዩክ ሄሱንግን ሲያገኘው የወንበዴዎቹን ቡድን በአባልነት እንደተቀላቀለና ከዚህም በኋላ የወንበዴዎቹ ቡድን ትምህርት ቤቱንና ተማሪዎቹን እንደሚቆጣጠር ይገልጽለታል። ሄሱንግም ይህን ሲሰማ እንደዚህ እንዳያደርግ ቢመክረውም ጄኑክ ግን ምንም አልሰማ ይለዋል። የባስ ብሎም ከዚህ በኋላ የቼዮንግን ጥጋብ እንደሚያስተነፍስላት ሲናገር ስለሰማው ሄሱንግ ይበሳጭና ሁለቱም መደባደብ ይጀምራሉ። ነገር ግን ሄሱንግ በጥሩ ሁኔታ ስለሰለጠነ ጂኒዩክን ይደበድበውና ጥሎት ይወጣል። በኋላም ላይ በዚህ የተበሳጨው ጂኒዩክ ሴናን ይጠራትና ቼዮንግን በመርዝ እንድትገድልለት እና ይህን ካደረገችም የምትወደውን ሄሱንግን በእጇ እንደሚያስገባላት ቃል ይገባላታል። ከተወሰነ ጊዜ በኋላ ሴና ቼዮንግን እንደምትፈልጋት ነግራት የተማሪዎቹ ምክር ቤት ቢሮ ውስጥ ትቀጥራታለች። ቼዮንግም ከመጣች በኋላ ሴና ከዚህ በፊት ነገር ፈልጋት ስለነበርና እንዲሁም ደግሞ ክስ አቅርባባት ስለነበር ይቅርታ ልትላት እንደሆነ ነግራት ውስጡ መርዝ ያለው የሚጠጣ ነገር ትሰጣታለች። እያወሩም እያለ ሴና ሄሱንግ ከእሷና ከጆን ጋር መዋል ስለጀመረ እሷና ሄሱንግ ፍቅረኛሞች ሆነው ከሆነ ትጠይቃታለች። ቼዮንግ ግን ለእሱ ምንም አይነት ፍላጎት እንደሌላትና አብረው እየሰለጠኑ ስለሆነ ጓደኛማቾች ብቻ እንደሆኑ ትገልጽላታለች። ሴና ሚን ከሰማች በኋላ ቼዮንግ መርዙን እንድትጠጣው ማድረግ ስህተት እንደሆነ ስለተሰማት ከመጠጣቷ በፊት ከእጇ ላይ ታስደፋታለች። ወዲያውም ጂኒዩክ ከጋንግሲ ጋር ወደ ክፍሉ በመግባት ሴና እቅዱን ስላልፈጸመችለት በጥፊ መቶ ይጥላታል። ጋንግሲክም ቼዮንግን ከኋላ አንገቷን ጥብቅ አድርጎ ስለያዛት መተንፈስ ያቅታትና ትደክማለች። በኋላ ላይም ጆንግ ሁለቱ ልጆች ስለ ቼዮንግ መያዝ ሲያወሩ ስለሰማ ሄሱንግን ፈጥኖ ያገኘውና ስለ ሁኔታው ይነግረዋል። ሄሱንግም ሁኔታውን ለማጣራት ለጂኒዩክ ሲደውልለት ጂኒዩክ ቼዮንግን እንደያዛትና እሷን ማትረፍ ከፈለጉ እሱና ጆንግ ፈጥኖ ትምህርት ቤት ውስጥ ወደሚገኘው ጂምናዚየም እንዲመጡ ያዛቸዋል። ከዛም በኋላ ሁለቱ ምንም ጊዜ ሳያባክኑ የተባሉበት ቦታ ሲደርሱ ቦታው ላይ ካንግሲክ በርካታ ሌሎች ዱርዬዎች መኖራቸውን ይረዳሉ። ነገር ግን አሁን ላይ ሁለቱም ጥሩ የካራቴ ብቃትና የድብድብ ችሎታ ስላላቸው እዛ የሚገኙትን ሁሉ ከደበደባቸው በኋላ ወደ ጂኒዩክ ያመራሉ። ውስጥ ሲገቡም ቼዮንግ ወንበር ላይ ታስራ ጂኒዩክ አጠገቧ እንደቆመ ፖሊስ ለመጥራት ወይም ሌላ ነገር ካሰቡ እሷን እንደሚገላት እየዛት ያስጠነቅቃቸዋል። ከዛም ሄሱንግ እንዲንበረከክ ካዘዘው በኋላ በተንበረከከበት በኃይል መማታት ይጀምራል። ጆንግም ሄሱንግን ሲመታው ዝም ብሎ ቆሞ ማየት ስላልቻለ ከጂኒዩክ ሊያስጥለው መደባደብ ይጀምራል። ጆንግ ግን ምንም እንኳን ቢሰለጥንም ጂኒዩክ ከአቅሙ በላይ ስለሆነበት ዱላዎቹን መቋቋም ያቅተውና ክፉኛ ይደበደባል። ሄሱንግም ይህን አጋጣሚ ተጠቅሞ
ቺዮን ግን ይፈታትና ንጻ ተሆናለች። ከዛ በኋላ ጁኒክ ወደ እሷ ዞሮ ለመታት ቢሞክርም ቺዮን ግን ጸብለ ቀልጣፋ ስለነበረች ፈታ ተሳጣዋለች። ከጥቂት ደቂቃዎች በኋላ ጁኒክ ቺዮን ግምት መቋቋም አቅቶት መሬት ላይ ይዘረራል። የታሪካችን መጨረሻ ላይ የደንግፒዮ የካሪያት የማሰልጠኛ ቤት በብዙ አዲስ ተመዝጋቢዎች ተማሪዎች ይሞላል። ከተመዝጋቢዎች ውስጥ ደግሞ አብዛኞቹ ሴቶች እንደሆኑ እናያለን። ዶንግፒዮ ስልጠናውን ሲጀምር ቺዮንግና ጆንግም አዳዲሶቹን ሰልጣኞች በደስታ እያዩ እያለ ታሪካችን ያልቃል።